بسم الله وولد ومنفس قدوس أهدو أملاك أنا أستلنين تملك عشو تشاكين دم سنبت عشو إيه ما يدى قدوس ياري دي سنيو سامنتاوي مرها قبرناو يألتو مرها قبراتشين بهدار وروست كمي قنيو مزمرات مكاكال أستمرو بميبالو نوس كفلوست قدست يتسنيون مزمرناو مناك عرب الله عشو يألتو انقدائي ليك أمي مران يوحنا سالمنو بكل فكرة نيوك في الكتما يسبك أقوي ما الدرجة في الألافي بزيماو عندهم مجابي مستيرات كلامور جسسة بيكا أبادو جي سفن دبر بسرات كدوس كبريل بيتا كريستيان وانا استداداري هونوت بترغواميونا بمستيرو أبرون نيكو يالو سكامر أقبراتين في السامي درس أبراتون تكويو جوجياتشنو جروتي ترياتشن أكبراتشو زيستيدواتشن تدرس تغينتاتشو مواتشونو كاتاتشو لاد مرتمل كاتشو تشاتشن لما كافل فاك أدنيا سلواناتشو بك دستوية كريستيانسن لباو مسكانين إياك أرو واندنا متاتشو لالو جري يزيحي سامنت باستم روك فلوستي عليك الدستي ميبال موانو يتاوك عال بك الدوس ياريد يمسكانا كفل سلازيه ينمك على كزيابيرنا من النقاك روزاري بازيهم مسارات ليك أما يمران يوهانس يألاتون مزمورون يكعنيو لن هاليلويا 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 لوتو سبات قوتيت لزقدسا لسنوت الو عمي هالو والو عمي هالو كريستو ولد اغزيار زغبرو لسا بار اياهو كل وسط اديهو سمايات ومدر قبر بكما فقد أملاك ولد اغزي أبهر مميراتشين لك أميمران يوهنس علمنو مزمورون بزيماك عين تولنال كذي بمقتل دقمو بتلاقو قداماتشين بدبرا ليبانوس عبونا تكلايمانوت قدام مش إيه دبرا ليبانوس عبونا تكلايمانوت قدام كلاتشين من دمناوكو يمناني يزالوت يمسكان عبوتا بتشاسايهون
የእውቀት መሸመቻ ቦታ ነው። የእውቀት ማፍሪያ ቦታ ነው። ሁሉም ጉባኤያት ያሉበት ብዙ መምህራን ብዙ ደቀ መዛሙርት ከዚያ ተፈልፍለው ወጥተው በአዲስ አበባ ገዳማትና አድባራት በተለያዩ ቦታዎች በተለያየ ስራ ዘርፍ የሚያገለግሉበት ትልቅ የሊቃውንት ማፍሪያ ቦታ እንደመሆኑ መጠን ከነንታ በትረ ማርያም ተመረው አሁንም የሳቸውን ፈለግ ነው ይዘው የሚያስተምሩ ከነንታ በትረ ማርያም ልጅ የተማሩ በዚህ በአዲስ አበባ ገዳማትና አድባራት የሚገኙ ሊቃውንት ቤተክርስቲያን በተክሊል ዝማሜ መዝሙሩን ያሰሙና ለሱን ተከታትለን እንመለሳለን። ያረለድ ለማህሌት ወቅ
ሊቃውንት ተቤተ ክርስቲያን አምላከ ቅዱስ ያሬድ በርሜ በጸጋ ይጠብቀልን እንላለን። ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማ በተክሌ ዝማም ያሰመተውናል። በርሜ በጸጋ ይጠብቀልን። ከዚህ በመቀጠል ሊቀማይ መራን በዜማ የቃኙልን እንዲሁም ሊቃውንት ተቤተ ክርስቲያን በተክሌ አቋቋም ያሰሙንን መጋቤ ምስጢራት ቀለም ወርቅ ገሰሰ ደግሞ ይህ ዝማሜው ዜማው በዚህ መልኩ ሰምተነዋል። ጣይሙን ለዘውን ምስጢሩና ትርጉሙ ደግሞ ምን ይመስላል የሚለውን እርሶ ያብራሩልናል። ስለሁሉም ነገር እግዚአብሔር ተመሰገነ ይሁን። ዛሬው እንግዲህ በስድስት ሃሌሉያ ሃሌሉያ ማለት ሁላችንም እንደምናውቀው በተለመደው ትርጉሙ ቅድመ ዓለም የነበረ ዛሬ ያለ ለዘላለም ዓለማትን አሳልፎ የሚኖር ዘላለማዊ አምላክ ማለት ነው። ከዛ ቀጥሎ ሎቱ ስብሐት ብሎ ነው የጀመረው። ሎቱ ስብሐት የሚለው ቃል ከሌሎቹ ቃላት ሁሉ ይከብዳል። እንግዲህ በቤተክርስቲያናችን ውስጥ አምልኮ፣ ምስጋና፣ ጸሎት የሚባሉ ክፍሎች አሉ። ይሄ መዝሙር የክርስቶስን ዘላለማዊ አምላክነት መቼም አንድ ሰው በቤተክርስቲያናችን አስተምህሮ ሎቱ ስብሐት ሲል ዝም ብሎ እንዲሁ ተለጥጦ አይልም። ሎቱ ስብሐት የሚለው ቃል ገዢ፣ አንበርካኪ፣ ለእግዚአብሔር የሚያሰግድ፣ ክብር የሚያሰግድ ትልቅ ቃል ስለሆነ ሎቱ ስብሐት ብሏል። ክብርና ምስጋና ለዘላለማዊ ጌትነቱ ማለት ነው። ከሃሌታው ቀጥሎ ይህንን ነው ያስቀመጠው። አልቦ አመ ኢሃሎ የሚለው ላይ ነው የምንጀምረው። ወአልቦ አመ ኢሃሎ፣ ወአልቦ አመ ኢሃሎ ያልነበረበት ጊዜ የለም፣ ወአልቦ አመ ኢሃሎ የታጣበትም ጊዜ የለም የሚለውን ሐሳብ ዘላለማዊ አምላክነቱ ነው። ይህን ዘላለማዊ አምላክነት ደግሞ በቀጥታ ወስዶ የሚያያይዘው ወልደ እግዚአብሔር የሚል ቃል አለ። ወልደ እግዚአብሔር ማለት የእግዚአብሔር አብ የባህሪ ልጅ ነው። ብዙ ጊዜ በወልደ እግዚአብሔር አምላክነት ላይ አንዳንድ የጥፋት ሐሳብ ያለው ሰው ማለት እግዚአብሔር ወልድን ከእግዚአብሔር አብ ዝቅ የማድረግ አስተምህሮ ያላቸው ሰዎች ስለነበሩ በዚህ ስብከቱ ትልቅ ማስተላለፍ የፈለገው ቅዱስ ያሬድ ኢየሱስ ክርስቶስ የአብ የባህሪ ልጅ ነው ወልደ እግዚአብሔር ብሎ ነው የሚያትተው። አልቦ አመ ኢሃሎ፣ ወአልቦ አመ ኢሃሎ ያልነበረበት የታጣበት የሌለበት ጊዜ የለም ካለ በኋላ ቀጥሎ ያለውን ምንድን ነው ያለው? ዘገብሮ ለሰብእ አርአያ እዚአሁ። እንግዲያስ ዘላለማዊ አምላክ ከሆነ እኛ በማናውቀው ዘመን፣ እኛ ተመራምረን ባልደረስንበት ዘመን፣ ዓለም ባልተፈጠረበት ከተፈጥሮ በፊት በራሱ መለኮታዊ ክብርና ጌትነት እግዚአብሔር አለ ከተባለ ከባህሪ አባቱ ጋር ቅድምናም ወይም ደግሞ ዝቅተኝነትም ወይም ደግሞ ወደ ኋላ መቅረትም ሳይኖርበት ከአባቱ ጋር አለ ይላል። እሱም ማን ነው? ወልደ እግዚአብሔር ነው ይልና ሎቱ ስብሐት ይላል። ለእሱ ክብርና ምስጋና ለእርሱ ይሁን ማለት ነው። ስለዚህ አልቦ አመ ኢሃሎን ከተረጎመ በኋላ ዘገብሮ ለሰብ በአርአያሁ ወይም በአርአያ እዚአሁ፣ ሰውን በምሳሌው ሰውን ንግበር ሰባ ሲባል ከባህሪ አባቱ ጋር ሰውን የፈጠረ ማነስም መብለጥም ሳይኖርበት ከባህር ሕይወቱ ከመንፈስ ቅዱስ ጋር የነበረ ያለና የሚኖር ዘላለማዊ አምላክ ወልደ እግዚአብሔር። አሁን ዘላለማዊ ጌትነቱን ቅድመ ዓለም መኖሩን አተተ። ከዛ ቀጠለና ዘገብሮ ለሰብእ አለ፣ ሰውን መፍጠሩን ነው። በእርግጥ ሰው የስድስተኛው ቀን ፍጡር ነው። ከዛ በፊት ሰማይና ምድርን እግዚአብሔር በቃሉ ፈጥሯል። ፍጥረታት ሁሉ ተፈጥረዋል። ግን ከተፈጠሩት ሁሉ ፍጥረታት አንኳሩና ዋናው ሰው ስለሆነ ዘገብሮ ለሰብእ በአርአያሁ ወይም በአርአያ እዚአሁ ይላል። ይህን ካለ በኋላ ለዘቀደሳ ለሰንበት ይላል። ሰው ከተፈጠረ በኋላ ደግሞ ራሱ አንድ ትልቅ ነገር አሳይቶናል። ምንድነው? የፈጠረው ፍጡር ማረፊያ ተሆነው ዘንድ አንዲት ቀን ሰጥቶታል። ያቺ የብሉይ ኪዳኗ ሰንበት ወይም ሰንበተ አይሁድ፣ የሐዲስ ኪዳኗ ደግሞ ሰንበተ ክርስቲያን። እነዚህ ሁለቱ ሰንበታት በሚገርም ሁኔታ የሰው ልጅ ከክፉ ሐሳብ የሚያርፍባቸው ከክፉ ሐሳብ አርፎ እግዚአብሔርን የሚያስብባቸው ለእግዚአብሔር የሚገዛባቸው ቀናት ስለሆኑ የተፈጠረውን ሰው በመለኮታዊ ክብሩ ከአብ ጋር ያለ የሚተካከል ከመንፈስ ቅዱስ ጋር ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የነበረ ያለ የሚኖር በአርአያውና በምሳሌው የሰው ልጅ የፈጠረ ሁላችንም እንደምናየው ያው ንግበር ሰብእ በአርአያነ በኦሪት ዘፍጥረት የተጠቀሰ ቃል ስለሆነ ሁሉም የሚያውቀው ስለሆነ ይህን ያደረገ እግዚአብሔር
رزق أدى سالسنا سنة تندمو كليلو تشكانو شلياتنا ملايات مالت كفو سلات أرتش ويم سلات رزمة شارلا سنة يسولج إجزي أبهرن إن دي أدم متبات سو مجمرة إجزي أبهر لما أدم تراسو ما أدم تتبك بات كراسو قصايد تارك إجزي أرجع ما تارك أيشل راساتشين سلازي إجزي أرجع يمت تارك بات إجزي أبهرن ميكتل بات إجزي أبهرن ميسمع بات لإجزي أبهر ما يدرب بات رزق أدى سالسنا ويت بلو أسكم طال كذا بحالا كل استاذ يهود ويكون سماياته ومدرة إرسو إلى إرسو هل بجوية تيازن ويم دمو فترتات هلو بمدافونا تشو مادتن وقتو يكون سماياته ومدرة بسماي ملايكتن بمدري سولو جوج ويم فترتات بمولو يمي غزا إرسونو معنو والدك زيابير وانو زقبا تلقوا هون يكدوس ياري ريات تبت حساب زيغا وانو نقر لما سايت يفلقو اكزيابير والدك اكزيابير آب اندما يانس ويم اندما يبلت والدك اكزيابير اكزيابير لجو نبيلو قبر بكما فكاد إلا إهيل لما تنبيت دانيال بمرافارات قطر سلاسة مستلاي بكما فكاد يقبر وبكما هاللي فيز يلنا كدوس أبا جوريس زيغاسة عدمو عالوو زيبلو زنتا حسامك وزنتا أسنيك إلا نابو كدن نصور إن قال يا لبت إن دودد يسرال إن داسبم يفصمال إهين أوزتهوال كان نسلت إهين دغمو أسان نسوال چمربت يميلو مانم يلهم سلازي قدوس ياري دامتانا غبر بكما فقد عاملاك يلنا هون ما سرياون ولد اغزابير نمير ارسو يزلالم عاملاك نو إن دوددو عالمون فطر ادرج سرى يميلون حساب يمتا يلنا عملاك ولد اغزابير اسوم يباهري عملاك اغزابير لجنا نو يا رد فل ما هليت وكن يا تبعت ليك ماي مران اهون كازي قتلوا دغمو ازلون الناس ملالمون يقانيلنا ود مكاوي مسترات نيدان Hallelujah, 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 Isma Christos, Kaddes ala sanvet, wa ala la, كريستوس قدس على سنبت يبي اغزي ابهر اكر وعلى سنبت اسم انا قدس كوا اسم كريستوس قدس على سنبت يا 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 اسم كريستوس قدس على سنبت صوم قدست بقيت باتي تفري لنا أسكى على بركة وتيس يوم صدك لقدسان اسم العالم مهرة زا انكس انت اغزي اهر سعد كان يبو وستيتا وكاي بيبي ذاتي الات
أنت جبر أخيار نتفس عهبتي ونهتها سيبتي عليه السلام لن قرمي هنا ويقدس يارت أيما زي ما سمته ونال ما قاوي مستيرات بقدم تكتلي أبرارو لنال تركوم انغدي ياو واناو انكوارو زغباو مزمورو نو انزي هولو لذي هو متناكاري اصنوات نو ميسطوت اسم كريستوس قدس على سنوات بتلمدو قدوس ياريد مسغاناو هاليلويا هاليلويا بلو جمروال ايهوم حساب يبلط يانن حساب ميتناكر نو ببيت كريستياناچن تلقو سرعات يهون قدوس ياريد وانجيلن يبلط انا يتناكرل بمترغوم بزيما በነገራችን ላይ በዜማ የተረጎመች ቤተክርስቲያን እኛ ቤተክርስቲያን ብቻ ነን። ክርስቲያኑ በዜማ ነው ስታስተምር የኖረችው። አብዛኛው ህዝብ ሲማር የኖረው በዜማ ነው። ወደ ትርጉሙ ስንመጣ ደግሞ በርካታ ሊቃውንት ንቅዱስ ዮሐንስ አፈወርቅን የመሰለ ንቅዱስ ቄርሎስን የመሰለ ባሁንም ጊዜ ሊቅ ትልልቅ ነኤስድሮስ የመሳሰሉ ብዙ ሰዎች ተርጉመዋል። ዝሮ ዝሮ በእኛ አንደበት ተገልጠው ያልቁ አይደሉም። ቤተክርስቲያኗ ግን በጣም ትልቅ ነገር ያላት ስርዓቷ የሚገርም ነው። ይሄ በሽዎቹ በሚቆጠር ዘመን ሁሉ እስካሁን ድረስ አዲስ ነው። ይሄ ዜማ ዛሬም አዲስ ነው። ለዚህ ነው የኛ ቤተክርስቲያን ክርስቶስ አዲስ ነው የምትለው። ለዚህ ነው እና ቅዱስ ያሬድ ሎቱ ስብሐት ካለ በኋላ ስመ ክርስቶስ ቀደሰ አለ ሰንበት ብሎ ጀምሯል። አሁን ይሄ ምንም ብዙ ምናብራራው ነገር አይደለም። ሰንበት የተለየችበትን ቅድም በሰፊው አይተናል። اسم كريستوس قدس على سنمت سنمت اللي يتواتال كريستوس سنمت اللي يتواتالنا بسنمت كفو نغر كفو حساب عايز سرام نو بنغراتشن لا يهن هرجي سنل بسنمت كان رفت تدرغو بليلاو كان حاطيات ميسرى كفو نغر ميسرى አይደለም يهن ሁላችን ማወቅ አለብን ደው ይሄንን ሚዲያም ይከታተል በመላው ዓለም ያለ ህዝብ ክርስቲያን ሁልጊዜም ከክፉ ነገር ጾመኛ ነው ሁልጊዜ ይሄን ማሰብ አለብን ምክንያቱም ራስን ከክፉ ነገር መቆጠብ ጾመኝነት ነው ከክፉ ነገር ራስን መከልከል አሁን ቅዱስ ጾም ቅዱስት በቆየት ባት ይያለ አሁን የጾም ዋዜማም ስለደረሰ ይሄን አገናኝቷል ቅዱስ ያሬድ በጣም ይገርመው ደሞ ይሄ ነው እንደዚህም ብሎ በዘፈቀደ ይመጣለትን አይደለም የተናገረው መንፈስ ቅዱስ እንዴት እንደነገረው እግዚአብሔር እንዴት እንደነገረው ምናይበት አንዱ ይሄ ነው ልክ ይሄን አስመልክቶ ሰው ለጾም እንዴት መዘጋጀት በቆየት ባት ጥቅም አላት ነው የጾመ ልክ እንደተባለው ዘጾመ ወጸለየ የጾመ የጸለየ ከመከራ ከችግር በተለይም እንደኛ ያለ በተለይ አሁን እንዳለንበት ህይወት ያለ ደግሞ ጾምና ጸሎት ትልቁ መዳኛችን ማለፊያችን ማረፊያችን ማምለጫችን ነው ማለት ነው። እና ይሄንን ምንድነው የተለየችው አሁን እንግዲህ በብዛት የሐዲስ ኪዳን የኛ ቤተክርስቲያን ሁለቱም ሰንበታት እናከብራለን የኛ ቤተክርስቲያን ታወቀ ነው የበለጠም እናከብራት ግን ሰንበተ ክርስቲያን ነው። ቅድስት ያቺኛዋ ቀዳሜ ሰንበት በብሉይ ኪዳን ትልቅ ረፍት ነበራት። አሁንም ቤተክርስቲያናችን እንደ ትልቁ ለት አላት ለብሉዩ የብሉዩን ኪዳን ይዛ መጣ ለሐዲሱ ኪዳን ያስረከበች እናት ናት ብላ የምታከብራት ናት። እምና ከብረው ግን ቀኑን አይደለም በቀኑ የቀኑ ባለቤት የሆነው ደግሞ እግዚአብሔር አለ። ቀኖቹን የለየ ስመ ክርስቶስ ቀደሰ ነው ለይቷታል ነው ያለው። የተለየች ቀን ከሆነች እንግዲያስ የተለየ መልካም ስራ እንሰራ። አሁን ይሄ ነው የተለየ ቀን የተበላሸ ነገር አይደለም። የተለየ ቀን ለመልካም ነገር የተዘጋጀ ቀን ነው። ለመልካም ነገር የተሞሸረች ቀናት በዚህ ሙሽራ ቀን እኛ ራሳችን ከክፉ ነገር በመጠበቅ በመልካም ነገር ልንሞሽር ይገባናል። ስለዚህ ጾም ቅድስት ዋናው መሰረታዊ ሐሳብ ይሄ ነው። መጪው ጊዜ ጾም ቅድስት ዋናው እንትንድክ ነጥብ አርጌ ወሰድኳት ግን እዚህ ላይ የገባኝ ትልቅ ነጥብ አርጌ ወሰሩ ባቁየት ባቲ ነው። መከራ ችግር ካመለጥን ደግሞ ማምለጫችን ከሆነች ለዚች ቀን የተለየ ቀን ምን ሰጥበት ምንድነው የተለየ ቦታ ምን ሰጥበት ምንድነው መልካም ነገር ምናስብበት ለመልካም ነገር ምንዘጋጅበት በመጀመሪያ መግቢያ የምንዳልሁት ሰው እግዚአብሔርን መስማትና ማዳመጥ የሚችለው መጀመሪያ ራሱን የሚያስያዳምጥ ነው። ራሳችን የምናዳምጥበት የበረከት የሰላም ቀናትና ክርስቶስ ለይቷታልና በዚች ቀን የተለየ መልካም የሆነ ሥራ የምንሰራበት መሆኑን ለማጠናከር ነው። ይሄን በዚህ ይሄ ምን ይባላል እዝል ነው የሚባለው። ቀጥሎ ያለው እስመ ለዓለም ነው። እስመ ለዓለም ዘአንቀጽ እንተ እግዚአብሔር ይሄ ነብይ እግዚአብሔር ዳዊት ዛንቀጽ እንተ እግዚአብሔር ጻድቃን የበጉ ውስቴታ ነው ያለው።
ይችበር ወይም ይህበር እግዚአብሔር ነው ጻድቃን ወደሱ አይገባሉ በነገራችን ላይ ይሄ በሩ ጻድቃንን ለማስገባት ሀጣንን ለመከልከል አይደለም ባኡን ተጸባባን ቀጽ ይሄ ኢየሱስ ክርስቶስም መግቢያው በሯ ጠባብ ናት በጠባቡ በር ግቡ ነው ያለው በጠባብ በር ማለት ክርስትና ሲነገር ከባድ ነው ወንጌል ሲነገር ከባድ ናት ለመግባት በጣም እንደማንም መግቢያ መውጫ አይደለችም ሰፊ በር የላትም ጾሙ ጸሎቱ ስግደቱ ንስሐው ምጽዋቱ ስራት በኩራት ማውጣቱ መልካም ነገር መስራቱ ለአንድ ሰው ሊከብደው ይችላል ይሄ ጠባብ ያስመስላታል ግን በዚህ ጠባብ በር እንደምንም ሰው ተሟሙቶ ከገባ መውጣት የሌለበት ነው ስለዚህ ይሄ እግዚአብሔር ቃል ነው አንቀጽ የሚለው ራሱን መድኃኒዓለም ለሁላችን አንቀጽ ሆኗል ነው የሚለው እጭም ወደ ገነት እንድንገባ የረዳን ስጋ ይቆረሰልን ደም ያፈሰሰልን በድንግል ማርያም ጀርባ የግብጽን በረሃ የተንከራተተልን ወደ መንግስቱ ወደ ልጅ በር እንድንገባ ነው 3 አመት ወንጌል የሰበከልን ወደ ልጅ በር እንድንገባ ነው የሰው ልጆች እንዲድኑ ነው ግን በዚች በር ደግሞ ሁሉም ዘው ብሎ እንዳይገባ ተባብናል ስለዚህ በዚች በር ግቡ ማለት ተዘጋጁ ለመልካም ስራ ትጉ በቃሉ ተጓዙ መልካም ነገር አድርጉ የጾምን ጥቅም ለማግኘት ከተዘጋጃችሁ በዚች በር ግቡ ነው ትልቁ ነገር ጾምም ቢሆን ትልቅ ጥቅም እናገኝበት በዚህ በኩል በዚህ በር ስንገባ ስለሆነ ይሄን ሎቱ ስብሐት ለዘቀደሳ ብሎ ነበርና ስመ ክርስቶስ ቀደሳ ብሎ ቅዱስ ያሬድ ርስ አይለቅም ይሄ ለሁላችንም ሰባካያን የሚያስተምር ነው ዝም ብለን የመጣልንን ባውደ ምረት ቁመን ለመመናን ዝም ብለን ያሰብነውን ትዝ ያለንን ወይም ደግሞ ያነበብነውን መስጠት ሳይሆን ርእሳን ለቅ ቤተክርስቲያኑ ርእስ አላት አሁን ቀጣዩ ሳምንት ዛሬ ቅድስት ብላለች ቀጣይ ቅድስት አይደለም ሌላ ደግሞ ይመጣል ይያለ ይመጣል ዛሬ ሳምንት ብላለች አሁን ደግሞ ዛሬ ሌላ ነው ሌላ ጊዜ እያንዳንዱ ርእስ አለው ስለዚህ ወንጌሉን እንዲህ አድርጎ ሁሉንም ነው ያገናኘውና ቅዱስ ያሬድ በዚህ ልክ የምንረዳው የምናስበው ሎቱ ስብሐት ብለን ያከበርነው ሰንበትን የለየ ለሰው ልጆች መማሪያ ለሰው ልጆች መለያ ወይም ደግሞ ለሰው ልጆች በጎ መስሪያ እንድትሆን የለየው ፍጥረታትን ከባህር ያባቱ ከእግዚአብሔር ከመንፈስ ቅዱስ ጋር የፈጠረው እግዚአብሔር ወልድ እንደፈቀደ ዓለማትን በራሱ ፈቃድ በራሱ መጥኖ የሰራ እግዚአብሔር ወልድ እቺን ቀን ቀድሷታልና በዚች ቀን መልካም ነገር ስሩ አድርጎ ነው ይያለም ይመክረን ኦኬ በይ የዛቲ ለተን ተገብረ እግዚአብሔር ንትፈሳውነ ታሰይባት አው እንግዲህ ይሄ ነብይ እግዚአብሔር ዳዊት ደግሞም እንዲህ ይላል ንትፈሳህ ወንታሰይባቲ ይሄ በጣም አዲስ ኪዳን ነው የሚያመለክተው በብሉይ ኪዳን ተነገረ ቃል ነው ግን ትንቢት ነው የነብይ እግዚአብሔር ዳዊት ነው እንዲህም አለ ዛቲ ለተን ተገብረ እናርፍባት ዘንድ የፈጠራት ቀናትና ይላል እናርፍባት ስንል ክፉ ስራ ሁሉ ጊዜ ማይምሩን ያስጨንቃል የተወደዳችሁ ተመልካቾቻችን ክፉ ስራ ሰው በሰራ ቁጥር ሁሉ ጊዜ አይምሮ ሰላም አይደለም ንትፈሳህ ወንታሰይባቲ እናርፍባት ዘንድ አይምሮአችን ሲያርፍ ግን ደስታ አለ ክርስቶስ ሲመጣ ግን ምን ዛቲ ለት አላት ዛቲ ለት ማለት አዲስ ኪዳን ነው ዳዊት ይያለን ያለው ዛቲ ለትን ተገብረ እግዚአብሔር እጭቀን ህዝቡ ሁሉ ያርፍባት ዘንድ በርሱ የሚያምን ሁሉ ያርፍባት ዘንድ የፈጠራት ታላቅ ለት ናት በብሉይ ኪዳን ሰንበተ አይሁድን በአዲሱ ኪዳን ሰንበተ ክርስቲያንንና አዲሱን ኪዳን ራሱ በጎ ነገር በመስራት ረፉ ነው ተደሰቱ ነው ደስታ ሰላም ይመጣው ሰው ከበጎ ነገር ይመነጫል ስለዚህ ንትፈሳ ሆነ ታሰይባቲ እናርፍባትም እንደሰትባትም ፈጽመን በጣም ደስታና ሐሴት እንመላባት ዘንድ እቺ ቀን እግዚአብሔር የሰራልን ቀናት ነው የሚለው ያረድ ለማህል ሁለቱንም ሰንበታት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታከብራለች። ክብሩ እንዳለ ሆኖ ግን የብሉይ ኪዳኑ ሰንበት አይሁድና የአዲስ ኪዳኑ ሰንበተ ክርስቲያን ልዩነታቸው እንዴ ነው? አከባበሩ እንደተጠበቀ ሆኖ ምናከብሮስ በምን መልኩ ነበር? የዛኛው በምን መልኩ ይከበር ነበር? የአዲስ ኪዳኑ ሰንበት እንዴት ነው መከበር ያለበት? እጅግ ጥሩ በጣም መልካም ጥያቄ ነው። እንግዲህ የብሉይ ኪዳን ሰንበት አክብሩ ሰንበታቴ አክብሩ ሰንበቴ በተደጋጋሚ ይሄ ቃል በብሉይ ኪዳን ለሙሴም ተነግሮታል። በርግጥ የእስራኤል አክብሩት ሰንበትን ይከብዳል። በርግጥ ያ የነበረው በብሉይ ኪዳን የነበረው ለምሳሌ ተኝቶ መዋል ሊሆን ይችላል፣ ስራ አለ መስራት ሊሆን ይችላል፣ እጅ ሳይቀር አለ መታጠብ ሊሆን ይችላል፣
ምንም ነገር አለ መንቀሳቀስ ሊሆን ይችላል ይሄ የአይሁድ ሰንበትን አከባበር ነው አሁን ግን በዚህ ልክ አይደለም እናከብራት ሰው ሊያከብራት የሚገባው ኩፉ ነገር ባለ መስራት ነው ወጭም ሰንበት ነውና ዛሬ አፌን እንጀራ ሳልበላ ወይም ደግሞ ሽንኩርት ከትፌ ወጥ ሳልሰራ እንጀራ ሳልጋግር ነው ሙሉ ሚል አመለካከት አይኖርም የለምም ደግሞ ወነታው ይሄ ነው ምክንያቱም ሰው ማክበር ያለበት በሰንበት ላይ የሰንበትን ጌታ ነው እግዚአብሔር አለ ሰንበት ወልደ እጓለ ማህያው ብሏል ክርስቶስም ሲያስተምር የሰንበት ጌታዋ የእግዚአብሔር ልጅ ወይም ደግሞ የሰው ልጅ ኢየሱስ ክርስቶስ ነው ስለአለ ምናከብርበት መንገድ እኛ ቤተክርስቲያንቷ ትልቅ ቦታ ሰጣ ቀድም እንዳልነው ለሐዲሷ ኪዳን ሰንበት መወለድ ምንም እንኳን ቀዳሚት ቀን እሁድ ብትሆንም የፍጥረት የመጀመሪያ ቀን ናት እሁድ እቺ ደግሞ ሰባተኛዋ ቀን የመጨረሻዋ ቀን ናት ሰንበት ቀዳሚት ሰንበት ማለት ነው ባለ ሁለታ ስለሆነች ቤተክርስቲያኒቱ ብዙም ስርዓቷ አብዛኛው የመጣው ከብሉይ ኪዳን ስለሆነ ያንን ጠብቃ የምታቆይ ቢሆንም ባይሁድ ስርዓት ግን አናከብራት ባይሁድ ስርዓት አናከብራት ወደ ሁለተኛዋና የክርስቲያን ሰንበት ስንመጣም የክርስቲያን ሰንበት ከአይሁድ ሰንበት የበለጠችም የላቀችም ናት በክርስቲያን ሰንበት የበለጠችው ምንድነው ክርስቶስ የተወለደባት ክርስቶስ የተጸነሰባት ክርስቶስ ያርማን ነው የተነሳባት በርካታ የኛ ቤተክርስቲያን አበይት በዓላት የተፈጸሙት በዚህ ቀን ነው ከዚህ ሁሉ በላይ ደግሞ መጀመሪያ ቀን ዓለምን የፈጠረባት ዕለት ናት ይሄን ሁሉ አስበን እኛ የምናከብራት እግዚአብሔርን ቃል በመማር በጎ ነገር በመስራት ስሙን በማመስገን ማህሌት በመቆም እግዚአብሔርን በማመስገን ልክ እንደ ቅዱስ ያሬድ ሎቱ ስብሐት በማለት እግዚአብሔርን ቸርነቱን አዳኝነቱን መድኃኒትነቱን መስቀል መሸከሙን ዋጋ መክፈሉን ለኛ ሲል መሰደድ መንከራተቱን እየሰማን ልክ እንትፈሳ ሆነ ታሰይ ባቲ ይሄን እየሰማን በደስታና በእረፍት የምናከብራት በዓልናት ማለት ቃልበት ያሰማል ተመልካቾቻችን መመራችን ሲያብራሩ እንደ ተመለከታችሁት እንደ ሰማችሁት ሁሉ እንግዲህ ሰንበተ ክርስቲያንን ስናከብር እንደ አይሁድ አከባበራይ ዓለም ሆኑ በደንብ ልንረዳና ወደ ውስጣችን ልናስገባው የሚገባ ቃል ነው ምክንያቱም እንደ አይሁድ እጅና እግርን አጣጥፎ ሌሎችንም ስራዎች ሳይሰሩ ከቤት በመዋል ብቻ ሰንበተ ክርስቲያንን ማክበር ተገቢ አይደለም። የስጋ ስራችን እንድናርፍ በአንጻሩ ደግሞ የነፍስ ስራ እንድንሰራባት ሰውን በመጠየቅ የታመመ በመጠየቅ የተቸገረ በመርዳት እርስ በርስ በመተሳሰብ ሌሎችንም ምግባረ ሰናይ የምንላቸውን ስራዎች ሁሉ የምንሰራበት የሰንበተ ክርስቲያን ነው ያለችውና በዚህ ዕለት ከስጋ ተግባራችን ተቆጥበን ለነፍሳችን ስንቅ የሚሆነውን ለሰማያዊ መንግስት መንገድ በርከፋች የሚሆን ስራ እንድንሰራ መሆኑን መምህራችን በሰፊው አብራርተውልናል ቃለ ሕይወት ያሰማልን መምህር ሊቀ መምህራን ዮሐንስ እንግዲህ ያው ቀለሙ ብዙ ነው ይታወቃል ከሰዓታችን አቋያ ነው አለፋለፍ ይያልን እናሰማውና አቡኑን በዚያው አመላለሱን ጨምረው አሰምተው ወደ ሰላሙ እንሄዳለን Hallelujah, Hallelujah. Ereft le nefse zadgan, Mayati homu lehat an, Mehem hera kedusan. وَسَرَائِكَ سَنْبَتَ كْرِسْتِيَانِ اَرَفْتِ لَإِلَّا وَسْتَدَيْنِ نَعَقْتَكَ عَبَلِ أُولَانِ زَتْنَا بِرْمَلْتَ أريام زيس يبهوك أعلاف ملائك تقدسان زتنبر لعلم عالم ردعان نسيبهاك ونبارك سمك
لعالم زتنبر لعالم عالم ارد عنا نسي بهاك زتنبر لعالم عالم رد عنا نسي بهاك ونبارك سما أكل عالم ونبارك سما ونبارك سما أكل عالم ونبارك سما أكل عالم زتنبر لعالم عالم رد عنا نسي بهاك زتنبر لعالم عالم رد عنا نسي بهاك ونبارك سمك لعالم ونبارك سمك لعالم ونبارك سمك لعالم ونبارك سمك لعالم ودسلام نشكر الله تسهلك اجزئ مدرك هاليلويا صدق قالوا وصدق يكينن بمن قستو وألو عمسا بهابيه بكما يبيه بنبي إيهو بكمو إيهو بكمو سلام يا تورسو دبر مقدس يا واكبروا بصدق سنبتات يا قالت يا سمالن ليك امام مران يوحنس كروم يهونون يقدس ياريد طيما زيما اسمتونا البرمي مزقا يطبق لنا املاك قدس ياريد يا ريد فل ما هليت جابي مستيرات كلام ورك رفت لنفس أركان يميل نعوفون مي جمره الناس تجمر يا برار الله إيش تعمل كامنو تقوم زي ما هم اليوم دك معمل على صوره وبتعمل كامنو نفسن يمار ركال زاهر من قصي سيل رفت لنفس أركان ما يأتي هو ملاحظ عن ممهرك دوسان ميلو مري هات عنن كفوسرات يومي مجلس
ለቅዱሳን ደሞ መምህራቸው አዎ ለቅዱሳን መምህረ ቅዱሳን ሚያሳርፍ ተረፍተ ለነፍሰ ተረፍተ ለነፍሰ ጻድቃን እነዚህ ጻድቅ ማለት ነው እዚህ ጋር አንድ ማን ነገር ያለብን ነገር እዚህ ጻድቃን በተለምዶ ጻድቃን ነው ምንለው ጻድቃን አማርኛም ግዕዝም ነው በብዛት ጻድቅ ነው ገለ ሲባል ጻድቅ ማለት እውነተኛ ማለት ነው ጽድቅ ደግሞ እግዚአብሔር ወይም እውነት ማለት ነው ጽድቅ እውነት ነው ጻድቅ ማለት እውነትን የሚሸከም እውነተኛ የእውነት ባለቤት ማለት ነው እንግዲህ ጽድቅ ክርስቶስ ከሆነ ጻድቅ ማለት ደግሞ የጽድቁ ተካፋይ ወይም ደግሞ እውነት የሚያወራ ጽድቅ ማለት እውነት ነው ጽድቅ ማለት እውነት ስለሆነ እረፍት ለነፍስ ጻድቃን እውነት ተናግረው መከራን አልፈው ችግርን አልፈው በእግዚአብሔር ቀኝ ላሉ ሰዎች እረፍት የሆናቸው እሱ ነው ይልና አይተውም አሁንም ቀጥሎ የጻድቃን ተቃራኒ ሐሳብ ያላቸው ደግሞ ሀጣን ናቸው እግዚአብሔር ነሱንም በሱ ዘንድ ያላቸውን ግንኙነት በጥሶ ወደዛ አይጥልም ማያጥ ሆሙ ይላል የመመለሻ ቦታ አላቸው ማለት አሁን እንግዲህ ይሄንን ቃል ስናየው ቅድም ቅዱስ ያሬድ ሎቱ ስብሐት ብሎ ነው የጀመረው እግዚአብሔርን በአምልኮ እየጠራው ቆይቷል ከዛ መሃል ላይ ደግሞ ትምህርት አደረገው እግዚአብሔርን ዘላለማዊ አምላክነት ሲተርቅ ቆየና አሁን ወደኛ ህይወት ወደ ሰው ህይወት በቀጥታ መጣው ለጻድቃን ሰንበትን ሰውን የፈጠረ ሰንበትን ደግሞ ለሰው ልጆች ረፍት ያዘጋጀ ይሄን አሁን ወደ አዲስ ኪዳን ደግሞ ያመጣና ረፍት ለነፍስ ጻድቃን ማያጥ ሆሙ ለሃጣን መምህረ ቅዱሳን ሃጣንን የሚመልስ ቅዱሳንን የሚያስተምር ያስተማረ ሃጣንን የሚመልስ የመለሰ ይልና ወደኛ በቀጥታ መጨረሻዋ ላይ ረዳአን ንሲባሃከነ አሚገርመው ነገር ዘተነብር ለዓለም ዓለም ዘላለማዊ አምላክነት ያለ አንዳንድ ስሁታን ሰዎች በሚሉት ደረጃ ከአብ የምታንስ አምላክ አይደለህም ከአብ ጋር ባለ ርኢናና ክብር መለኮታዊ ጌትነት ከዓለም በፊት የነበርክ ዛሬም ዓለማትን አሳልፈ ይሁ በማይከለ ዘመን ያለ ለዘመናት አንተ የፈጠርካቸው በሙሉ ሲያልፉ የማታልፍ ዘተነብር ለዓለም ዓለም ማለት እኛ በማናውቃቸው ዘመናት ሁሉ የምትኖር ረዳአን ንሲባሃከ እናመሰግናለን እባክህን ርዳን ደግሞም ስለረዳህን እናመሰግናለን ረዳአን ንሲ ለርዳን ትንቢት ነው ይሁን መጻይ ጊዜ ነው ግን ረዳአን ብቻ ሳይሆን ስለረዳህን እናመሰግናለን ምስጋና ከርዳታ ነው የሚመጣው እግዚአብሔርም እናመሰግነው በዋናነት ስለፈጠረን ነው ቀጥሎ ስለአዳነን ከመከራ ስለአዳነን በዚህ ያመጣና ጻድቃንንም ሃጣንንም አጣምሮ ማለትም ቦታ የሚሰጥ መንገድ የሚሰጥ አምላክ እሱ መሆኑ የይቅርታ አምላክ እንደሆነ በቀጥታ ወሰደው እረፍት ምትለዋ ግን አሁንም የነፍስ እረፍት የሚገኝ የነፍስ እረፍት የሚያሰጥ ቁመን እንድንሰማው የፈቀደ የነፍሳችን እረፍት እርሱ መሆኑን የገለጠ መሆኑን ያመለክተናል በዚህ ነው ከዛ ቀጥሎ እንግዲህ ወደ መጨረሻው ሐሳብ ሲሄድ ቅዱስ ያሬድ ሁሉ ጊዜም ነገሮቹን በሰላም ይዘጋል የኛ ቤተክርስቲያን ሰላማዊ የሚያሰኛት ነገር አንዱ ይሄ ነው የትም ቦታ ላይ የትም ፕሮግራም ላይ የትም የሆነ ዝግጅት ላይ ስለ ሰላም ይወራ ካልሆነ በስተቀር እውነተኛ ሰላምን በዚህ ደረጃ ያመጣ የለም የኛ ቤተክርስቲያን ግን በመከራም ጊዜም ሰላም ነው የምትለው ሰላም የተባለው ቃል ጽድቅ ቃሉ ወጽድቀ ይኩየንን በመንግስቱ ነው የሚለው አሁን ቅድም ያለ ነው ነገር ደግሞ አነሳው ጽድቅ ቃሉ ማለት ቃሉ የታመነ ነው እውነት ነው ነው ጽድቅ ማለት እውነት ነው ብለና ጽድቅ ቃሉ ወጽድቀ ይኩየንን በመንግስቱ ወአልቦ አመጻ በሃቢው ይሄ ነብይ እግዚአብሔር ዳዊት በመዝሙር 91 ቁጥር 15 ላይ ወአልቦ አመጻ በሱ ዘንድ በደልም ኃጢያትም ነውርም ክፋትም የለም ይላል ዋ በከመይብ በነብይ ብሎ ነበር ቅድም አሁንም ደገመው ነብይ ይያለም ያነሳው ቅዱስ ያሬድ ምንድነው ብሉይ ኪዳን ነው የሚያመጣው ነብይ ሲል ነብይ እግዚአብሔር ኢሳይያስ ሊሆን ይችላል ኤርሚያስ ሊሆን ይችላል ቃሉ ነው በቃሉ ነው ምንለየው አሁን ይሄ ቃል ወአልዋ መጻባሃቤሁ የሚለው ቃል በመዝሙረ ዳዊት መዝሙር 91 ቁጥር 18 ቁጥር 15 ላይ ይሄ ቃል አለና ጽድቅ ቃሉ ይሄ ዓለማትን የፈጠረ ሎቱ ስብሐት ብለን ያመለክነው ሰውን ፈጥሮ ለሰው እረፍት ተሆን ዘንድ ሰንበትን ያዘጋጀ ዓለምን ለማዳን በመስቀል ላይ የተሰቀለ ሰማይንና ምድርን ዓለማትን በራሱ መለኮታዊ ክብር የፈጠረ ከፈጠረ በኋላ ደግሞ ለፍጥረቱ ሁሉ ትልቅ የሆነው የሰው ልጅ ቢስት ሰውን እንደገና ለመስራት መከራ ተቀብሎ 5500 ዘመን በመከራ የቆየን ሰው ለማዳን 33 ዓመት ሙሉ የተደከመ የተንከራተተ
مادريا موايا ساينور واغاي كفله ايه املاك منال صدق قالوا قالوا يتامن نو اهون عندات غزي انيا ونجيل سنساك وبيتكشان ونجيل ستاستمر انيا يبيتكشان ونجيل ترت ايدلم ككريستوس قال ككريستوس اندمت يتقدم هونن ايه بنبي نو صدق قال وصدق يكون بمنغستو والوا مصباحبهو بكمي بنبي يلنا اهو باكم سلامي ايه قال بنغراچ لا كريستوس سيارق تناغرو زيدنو سلامين اساتاچوالو سلامين اتولاچوالو اني مسطو سلام عالم اندمي مسطو سلام ايدلم يلا لذي ክርስቶስ ለኛ ትልቁ ነገር በዚህ ምድር ላይ ከመዳን ባሻገር ሰጥቶን ሄደ ሰላም አው ለሰው ልጆች እግዚአብሔር የሰጠው ትልቁ ነገር ማዳናችን ምንም ተወዳዳሪ የለው መዳናችን ክርስቶስ ለኛ የሰጠው የመዳን መንገድ የንስሐ መንገድ ራሱ የከፈለው ዋጋ ስጋ መቅረሱ ደሙን አፍስሶ ስጋውን ቆርሶ ዋጋ ከፍሎ ያዳነን ምንም ይተመን ነገር አይደለም ከዛ ቀጠለና ሲያርግ ግን ሀብት ንብረት ሰጣቸዋለሁ አላለም ወርቅ ብር ሰጣቸዋለሁ አላለም ይሄ ተራ ነገር ስለሆነ መቅደመ ህሱ መንግስቶ ወጽድቆ ነው ያለው አስቀድማችሁ መንግስቱና ጽድቁን ፈልጉ ወዝንቱ ሁሉ ይተሰከከም ሌላው ግን ይጨመራል ይሄ ሀብቱ ንብረቱ ልብሱ እንጀራው ምኑ በጣም ተራ ነገር በዚሁም ይቀር ነው ጌታ ሆይ ሰማያት እጆች ስራናቸው አይደል የሚለው ነብይ እግዚአብሔር ዳዊት ሰማያትን ፈጠር ምድርንም አጸናህ እነሱ እጆች ስራናቸው እነሱ ያልፋሉ አንተ ግን ለዘላለም ትኖራለህ ይላል ስለዚህ ጽድቅ ይሄ አምላክ قالوا يتامن انه صدق قالوا وصدق يكون بمنغستو الوا مصا بهابيه بكميب بنبي هو باكم سلاميه او سلاميه نسطعچو الله قالنا كلاتنم ود سلام وارتا اغرينا مستفنو ده سلام الى القدوس ابا افريم مندنو اغرى لبوناچن اغرى ود كحاتيات ود صدق ملسلن بلو انداس انداس استمارو كله በከይ ደብረ መቅደስ ተወርሱ ደብረ መቅደስ ደብረ መቅደስ ቅዱስ ዮሐንስ በራእዩ እንዳያት ደብረ መቅደስ በሰማይ ያለች ኢየሩሳሌም ሰማያዊት ናት የሰው ልጆች ተጠቅለው ባንድ ላይ ባደረጉት በተደረገላቸው መልካም ነገር ባደረጉት መልካም ነገር እግዚአብሔር በሰጣቸው እግዚአብሔር ባስቀመጠላቸው ቃል ከኖሩ ሁላችንም አጀንዳችን አንድ ነው በሰማይ ያለችዋን መቅደስ ለማውረስ ሌላ ነገር አይደለም ይሁን የትውልዱ እግዚአብሔርን የሚከተል ትውልድ አላማው መጨረሻው በመድር ላይ በሚገይ ጥቅም ይታለል አይደለም ወይም ደግሞ የሆነ ጥቅም አግንቶ ያስ ያልቅ አይደለም ክርስቲያን የሚለው በክርስቶስ የተጠራው ትልቁ ማህበር አላማው በሰማይ ያለችውን ኢየሩሳሌም ሰማያዊት አዳሳተ ሰማያት ወአዳሳተ ምድር ሪኩ ይላል ትልቅ አዲስ ሰማይና አዲስ ምድር አየው እርሷም ንስየፎኩልን እርሷን ሁላችን ተስፋ እናደርጋለን ዮሐንስ በራእዩ አይቷታል ስለዚህ ሰላም ኖሮን በሰላም ከኖርን መሰየት ካህል ተአሃው መስለ ሁሉ ቅዱስ ያ ቅዱስ ጳውሎስ ቢቻላችሁ ከሰው ጋር ሁሉ በሰላም ኑሩ ይመን አይመን ምን ይሁን ምን ይሁን ሰው በሚለውና ሰው በመትለው አጀንዳ ብቻ ብሩ መኖር ትልቁ አጋል ስለዚህ ሰላም ትልቁ አጋልውና ሰላም የሚለው ይሄ ቃል ተወርሱ ደብረ መቅደስ አክብሩ ሰንበታቴ ሰንበቶቻችን ቅድም ባልነው ልክ ማክበር ነው ቀጥሎ ግን ከሰንበት በኋላ ቃሉን ከፈጸምን በኋላ ወደ እግዚአብሔር ስንሄድ ወደ እግዚአብሔር ስንጠራ እግዚአብሔር ቀኝ ስንቆም ግን ምናገኘው ትልቁ ማስ ወይም ደሞዝ ደብረ መቅደስ በሰማይ ያለች ኢየሩሳሌም ሰማያዊት ናት ማለት ነው። ስለዚህ ይሄ ሁሉ ድካም ምመናን በጥቅሉም ይጾሙት ይጸልዩት ይደክሙት አስራት በኩራትም ያወጡት ዋጋም ይከፍሉት በሰማይ ያለችዋን ደብረ መቅደስ ወይም ደግሞ የተቀደሰችዋን ተራራ ኢየሩሳሌም ሰማያዊቱን ለማግኘት ስለሆነ ተቅልሎ ተስፋችን የተወሰደው በመድር አላስቀረው ማሁን ቅዱስ ያለ በቀጥታ ዞን ይወጣ በሰማይ ወዳለች ኢየሩሳሌም ያንድ አስተማሪ ወይም ያንድ ሰባኪም አላማ ነገሮቹን ዝም ብሎ በትኖ ስለ ምድራዊ ነገር ማውራት ብቻ አይደለም በሰማይ የምትገኘው አው ቅዱስ ጳውሎስ እኮ ተናግሯል ዛይን ይረየን ያለ እኛ አይን አሁን ምን ነግራችሁ እግዚአብሔር ለኛ ያዘጋጀው ምን ነግራችሁ አይደል በመድር ያለው ከሰማዩ ጋር ይነጻጸርም አይን አላየውም ይላል ወእዝኒ ሰማ የሰው ጆሮ ሰምቶት አያውቅም ስተልበሰብ ዘይታhall በሰው አይምሩም ታስቡ ያቅም ዛ አስተዳለው እግዚአብሔር ለጻድቃን ይሁን እግዚአብሔር ለእውነተኞች ሰዎች ያዘጋጀው ይላል ስለዚህ በሰማይ ያለችው ቅዱስ ያሬድ በአምልኮ የጀመረውን በመንድነ ዘጋው ወደ ሰማይ ባለች ለርሱ በመታደርሰዋ ተስፋ ለርሱ ወደርሱ በመታቀርበዋ ተስፋ ወስዶ እግዚአብሔር መንበረ ክብር ፊት በሰማይ ባለች በተቀደሰችዋ ተራራ ስር አሳረፈን ማለት ነው ስለዚህ እች ቤተክርስቲያን ታሳርፋለች ማለት ነው ይሄ ቃል ያሳርፋል ማለት ነው ይሄ ቅዱስ ያሬድ ዜማ ያሳርፋል ማለት ነው አሁን ይሄን እኛ የሰማነው በዜማው
ይሄ በእውነት በዚህ የሚቀርበው ነገር ይሄ ደግሞ ተፈትፍቶ ተተንትኖ በሚገባ ሲቀርብ ሁላችንም ተስፋና አጀንዳ አድርገን ማያዝ ያለብን በመድር ያለው ድካምና በመድር ያለው ከንቱ ነገር ሁሉ ለጊዜው ነው እንጂ በሰማይ ያለችዋን መንግስቱን በሰላም በጤና ኖረን በሰማይ ያለች መንግስቱን ለመውረስ እግዚአብሔር ይርዳን ነው ማለት አለያት ያሰማልን በርኒው ጸጋ ይጣብቅልን ሁለቱም መመራን እዚህ ስቱዲዮአችን ድረስ ተገኝታችሁ ሙያችሁን ወቀታችሁን እንዳላማች ተመልካቾቻችን ስላካፈላችሁ በቅድስት ቤተክርስቲያን ስም ልባዊ ምስጋና የናቀርባለሁ አምላከ ቅዱስ ያሬድ በርኒው ጸጋ ይጣብቅልን ላለን ተመልካቾቻችን እየተወያየን ያለ ነው ማይደ ቅዱስ ያሬድ የተሰኘውን ሳምንታዊ መራግብር ነው የለቱ ቃል እግዚአብሔር ደግሞ በአስተምሮ ውስጥ ካሉት መዝሙራት መካከል ቅድስት የተሰኘውን የቅዱስ ያሬድ ድርሰት መነሻ በማድረግ ዜማውን ምስጢሩ ትርጉሙ ምን ይመስላል የሚለውን ከሁለቱ ሊቃውንት ጋራ ስንወያይ ቆይተናል ያሬድ ለማህል ተመልካቾቻችን ስትከታተሉት የቆያችሁት ይህንን ይመስል ነበር የዕለቱ ቃል እግዚአብሔር ይህንን ይመስላል እንግዲህ ከሰዓታችን እጥረት አኳያ እንጂ ቃል እግዚአብሔር ይሄ ብቻ እንዳልሆነ ሊቃውንቱ ይረዳሉ ሊቃውንት ቤተክርስቲያን መምህራን ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ በመገኘት ሙያችሁን ወቀታችሁን ለአድማጭ ተመልካቾቻችን በማሳተፋችሁ አምላከ ቅዱስ ያሬድ ይጠብቅልን ላለን እንግዶቻችን ሊቀ ማእምራን ዮሐንስ የኳልፌ ቀራኒዮ ክፍለ ከተማ የሰበካ ጉባኤ ማደራጃ ክፍለ ኃላፊ በዚህመው እንዲሁም ደግሞ መጋቤ ምስጢር ቀለማወርቅ ገሰሰ የካ አባዶ ጅሰበን ደብረ ምስራቅ ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ በዚህመውን በትርጉሙና በምስጢሩ አብረን ቆይተው ነበር ቃለ ህይወት ያሰማልን ለሁለቱም መምህሮቻችን ተመልካቾቻችን እኛን በዚህ አጠናቀናል ከቀሪ መርሃ ግብራችን ጋር አብራችሁን ትቆዩ በማለት የዛሬውን በዚህ አጠናቀናል ወስብሐት ለእግዚአብሔር ያሬድ ለማህሌ